ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሯ ቲቪ ተከታታዮች የዛሬ የመስከረም 25 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ የምሽት ዜናችን ከአላማጣ ባላ ኮረምና ኦፍላ ተፈናቅሎ የመጡ ወገኖች በወባ ወረርሽኝ እየተጠቁሙ ናቸውን እነግራቸዋለን ተፈናቃዮቹ ወደ አካባቢያቸው መመለስ አልቻሉም አሁንም ድረስ በመጠለያ ውስጥ ናቸው ነገር ግን ከፍተኛ በሆነ የወባ በሽታ እየተጠቁመሆኑ ተናግረዋል ዝርዝሩን ይዘናል በትግራይ ክልል ተፈጽሟል በተባለ የአየር ጥቃት ከ50 በላይ ንጹሃን ሰዎች ሞተዋል ተብሏል በአዲያሮ ና በሽረንደ ስላሴ መካከል በተፈጸመ የአየር ጥቃት ነው ይህን ያህል ቁጥር ያለው ሰው ሞቷል የተባለው በስፋት እናሰማቸዋለን የአፍሪካ ህብረት በቀጣይ ቀናት ለሚጀምረው ድርድር የህዋትን መልስ እየጠበቀ መሆኑ ተናግሯል መንግስት አዎንታዊ ምላሽ የሰጠበት ይህ የድርድር ሀሳብ በደቡብ አፍሪካ ይካሄዳል ነው የተባለው ድርድሩን የተመለከቱ ዘርዘር ያሉ መረጃዎችን ይዘናል የዩጋንዳው ፕሬዝዳንት ዮሪ ሙሴቬኔ በጀነራሉ ልጃቸው ተግባር ማዘናቸውን ገልጸው ይቅርታ ጠይቀዋል ፕሬዚዳንቱ ሲያካትቱ ስለ ልጃቸው ምናሉ በዝርዝር ተሰሙታላችሁ ዩክሬን በሩሲያ ላይ የኃይል ሚዛን እየወሰደችና ና የተያዙባትን አንዳንድ አካባቢዎች ያስለቀቀች መሆኑን አስታውቃለች በስፋት ዳሰነዋል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህንና ሌሎች መረጃዎችን በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑኑ ቤተሰብ ይሁኑ አላ ኮረምን ከመሳሰሉ አካባቢዎች የተፈናቀሉ ዜጎች በወባ በሽታ መጠቃታቸውን ገለጹ ከአንድ ዓመት በፊት ከአላማጣ ባላ ኮረምና ኦፍላ ከተባሉ አካባቢዎች ተፈናቅለው ሰሜን ወሎ ሀርቡ ወረዳ በጃራ ተፈናቃዮች መጠለያ ጣቢያ የሚገኙ አብዛኛዎቹ ወገኖች በወባ በሽታ መጠቃታቸውን ተናግረዋል የክረምት ወራትን መውጣት ተከትሎ በአማራ ክልል አንዳንድ አካባቢዎች የወባ በሽታ እየተስፋፋ መሆኑን የአማራ ክልል ህብረተሰብ ጤና ተቋም በቅርቡ አሳስቧል በአሁኑ ጊዜ የወባ በሽታ ከታየባቸው አካባቢዎች አንዱ የሰሜን ወሎ ዞን ቆላማ አካባቢዎች መሆናቸው ተገልጿል ባህር ወረዳ የጃራ ተፈናቃዮች መጠለያ ጣቢያ የህክምና ባለሙያ በዚህ ስፍራ በበሽታው የሚያዙት ቁጥር በከፍተኛ ሁኔታ መጨመሩን ገልጸዋል የመድኃኒትና የባለሙያ እጥረትም እንዳጋጠመ አመልክተዋል የዞኑ ጤና መምሪያ በበኩሉ የባለሙያም ሆነ የመድኃኒት ድጋፍ የተደረገ ነው ብሏል ከትናንት በስቲያ ጀምሮ አብዛኛዎቹ ከሰሜን ወሎ ዞን የተፈናቀሉ ሰዎች ቆቦውን ጨምሮ አካባቢዎቻቸው ነጻ በመውጣታቸው መመለሳቸው ታውቋል ባላ አላማጣ ኮረምና ኦፍላ የሚባሉት አካባቢዎች ላይ ግን እስካሁን ድረስ ከህዋት ኃይል ነጻ መውጣታቸው ስላልተረጋገጠ ተፈናቃዮቹ ባሉበት አካባቢዎች በችግር ውስጥ ሆነው ህይወታቸውን እየገፉ ይገኛሉ በትግራይ በተፈጸመ የአየር ጥቃት ከ50 በላይ ሰዎች መሞታቸው ተነገረ ማክሰኞ መስከረም 25 2015 ዓ ትግራይ ውስጥ በተፈጸመ የአየር ጥቃት ከ50 በላይ ሰዎች መገደላቸውን በስፍራው ያሉ የረዳኤ ድርጅት ሰራተኞች ነግረውኛል ሲል ቢቢሲ ዘግቧል የአየር ጥቃቱን በተመለከተ የህዋት ቃል አቀባይ ጌታቸው ረዳ ትናንት በትዊተር ገጻቸው ላይ ባሰፈሩት መልእክት አዲ ዳሮ ተብሎ በሚጠራው ስፍራ መፈጸሙን ገልጸዋል ቃል ጨምረው እንደገለጹት የሰው አልባ አየር ጥቃቱ የተፈጸመው ጦርነት ሻሽ ተገሽቶ በመጠለያ ጣቢያ በሚገኙ ሰዎች ላይ ነው ብለዋል ለዚህ አየር ጥቃትም የኢትዮጵያና የኤርትራ አየር ኃይሎች ተጠያቂ ናቸው ሲሉ ቃል አቀባዩ ከሰዋል አንድ የሰብዊ እርዳታ ሰራተኛ በተመሳሳይ የአየር ጥቃቱ የተፈጸመው ከአዲዳሮ ወደ ሽር ስላሴ አምስት ኪሎ ሜትር በሚገኝ የተፈናቃዮች መጠለያ ጣቢያ ላይ ነው ሲል ለቢቢሲ መናገሩን ዘገባው አመልክቷል ስማቸው እንዳይጠቀስ የፈለጉ እኚ የሰብዊ እርዳታ ሰራተኛ እንደሚሉት ከሆነ በጥቃቱ ከ አምስት የማያንሱ ሰዎች የተገደሉ ሲሆን ከሰባ በላይ ሰዎች ደግሞ የተለያየ መጠን ያለው ጉዳት ደርሶባቸዋል በተፈናቃዮቹ መጠለያ ጣቢያ ላይ ተፈጽመዋል በተባለው የአየር ጥቃት ከፍተኛ ቁጥር ያላቸው ህጻናትና አዛውንቶች ጉዳት እንዳጋጠማቸው አቶ ጌታቸው ረዳም ገልጸው ነበር የኢትዮጵያ መንግስት ከዚህ ቀደም ሰራዊቱ የሚፈጽማቸው የአየር ጥቃቶች በጥንቃቄ እየተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጥሩ መሆናቸውን ገልጾ ነበር በተጨማሪም ሰላማዊ ሰዎች ለጥቃት ተጋላጭ ሊሆኑ ከሚችሉ ወታደራዊ ኢላማዎች እንዲርቁ ማሳሰቢያ መሰጠቱ ይታወሳል በሰሜን ምዕራብ ትግራይ ኤርትራ አዋሳኝ በሆነ ስፍራ መስከረም 24 2015 ዓም ተፈጸመዋል ስለተባለው የአየር ጥቃት የፌዴራል መንግስቱ የሚሆኑ የኤርትራ መንግስት ያሉት ነገር የለም አፍሪካ ህብረት በድርድሩ ዙሪያ የህዋትን መልስ እየጠበቀ መሆኑ ተነገረ የአፍሪካ ህብረት ለሰሜን ኢትዮጵያው ግጭት የሰላም መፍትሄ ለማበጀት የፌዴራል መንግስቱ ባለስልጣናት ና የህዋት ሊቀመንበሩ ዶክተር ደብረ ጽዮን ገብረ ሚካኤልን በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ ይፋዊ ግብዣ አቅርቦ የፌዴራል መንግስቱ ጥሪውን መቀበሉን ዛሬ መስከረም 25 2015 ዓም ረፋድ ላይ ገልጿል የአፍሪካ ህብረት ሰዎች ግን የህዋትን ምላሽ እየጠበቁ እንደሚገኙ አሶሽትድ ፕረስ አንድ መቀመጫቸውን አዲስ አበባ ያደረጉ ዲፕሎማትን ጠቅሶ ዘግቧል የአፍሪካ ህብረት በደቡብ አፍሪካ ለማካሄድ ቀጠሮ የያዘለትን ሽምግንና በዋነኝነት የሚመሩት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎን ሳንጆ ሲሆኑ የቀድሞ የኬንያ ፕሬዝዳንት ሩ ኬንያታ ና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፋምዚሌ ምላምቦ ደግሞ ኦባሳንጆን ያግዛሉ የህብረቱ ኮሚሽን ሊቀመንበር ሙሳፋኪ ማመት ለዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የግብዣ ደብዳቤ መስደዳቸው ዛሬ ተነግሯል ይህ የሙሳፋኪ ማመት ደብዳቤ በዋዘን ዘንድ ተቀባይነት ካገኘ ደግሞ ነው ህዋትን ወክለው በተደራዳሪነት ወደ ደቡብ አፍሪካ የሚያቀኑት አቶ ጌታቸው ረዳ ና ጀኔራል ጻርቃን ይሆናሉ ተብሎ ይጠበቃል ምክንያቱም ከዚህ ቀደም ህዋት ለተደራዳሪነት የመረጣቸው እነዚሁኑ አመራሮቹን መሆኑን አስታውቋል በተጨማሪም ህዋት ይህንን ድርድር አልቀበለም ሊል የሚችልበት እድል እንደሌለ እየተገለጸ ይገኛል በጦርነቱ ጫና ሲበዛበት በአፍሪካ ህብረት ጥላ ስር አደራድሮኝ የሚል ተደጋጋሚ ጥያቄውም ለዚህ በማሳያነት ይነሳል የአፍሪካ ህብረት ደብዳቤ ግን ፋኪ መሀመድ ለዶክተር ሲሆን የፊ ጌታችን እሁድ መስከረም 29 2015 ጀምሮ ለሚካሄደው ሽምግልና ደቡብ አፍሪካ እንገናኝ ማለታቸውን ያትታል ሽምግልናው በዋነኝነት የሚካሄደው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎን ኦባሳን ጆን ሲሆን የቀድሞ የኬንያው ፕሬዝዳንት ሩ ኬንያታ ና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፋምዚሌ ምላምቦ ደግሞ ኦባሳን ጆን ያግዛሉ የፌዴራል መንግስትና የህዋት ባለስልጣናት በደቡብ አፍሪካ ለሽምግልና ሊቀመጡ ነው የሚለው መረጃ የመጣው የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ካመር ለሰሜን ኢትዮጵያ ግጭት መፍትሄ ለማበጀት በኢትዮጵያ ኬንያ ና ደቡብ አፍሪካ የሚያደርጉትን ጉብኝት መጀመራቸው መነገሩን ተከትሎ ነው ኢትዮጵያ መንግስት በኮሚኒኬሽን አገልግሎቱ በኩል በዛሬ ሁለት በሰጠው መግለጫ ደግሞ የአፍሪካ ህብረት አደራዳሪዎችን እንዲሁም የመደራደሪያ ጊዜና ቦታ ሳውቆ ጥሪ ማቅረቡን ገልጿል በመሆኑም ጥሪው መንግስት ከዚህ በፊት ሲያቀርበው የነበረውን መስፈርት ያሟላ መሆኑን በመጥቀስ አሁንም ድርድሩ ያለ ቅድመ ሁኔታ በአፍሪካ ህብረት ብቻ እንዲፈጸም ጠይቆ ዝግጁ መሆኑን አሳውቋል በኩል ግን አሁንም የዘገባው እስከጠናቀረበት ሰዓት ድረስ የተሰጠ ምላሽ የለም እውነ መንግስት የገቡበትን ጦርነት በሰላማዊ መንገድ ይፈታሉ የሚለው ጉዳይ የሚጠበቅ ሆኗል ዮሪ ሙሴቬኒ በልጃቸው ሰሞንኛ ድርጊት ኬንያን ጨምሮ የምስራቅ አፍሪካ ሀገራትን ይቀርታ ጠየቁ የዩጋንዳው ፕሬዚዳንት ዮሪ ሙሴቬኒ ኬንያን ለመያዝ ሁለት ሳምንት ብቻ ይበቃናል ሲሉ ትዊተር ገጻቸው ላይ በጻፉት የዩጋንዳ የምድር ጦር አዛዥ መልእክት ኬንያና የምስራቅ አፍሪካ ሀገራትን ይቀርታ ጠይቋል ሙሴቬኒ ዛሬ በትዊተር ገጻቸው ባስተላለፉት የይቀርታ መልእክት የምድር ጦር አዛዥ የነበሩት ልጃቸው ሞዚ ከአይነሩ ጋባ እንደጻፉት ያለ ተንኳሽ መልእክት ከአንድ የመንግስት ባለስልጣንም ሆነ ከሲቪል ወይም ወታደራዊ ሀላፊነት ላይ ከሚገኝ ሰው እንደማይጠበቅ አጽንኦት ሰጥተዋል በቅርቡ ኬንያ ውስጥ ተካሂዶ ዊላምርቶ ለፕሬዚዳንትነት ያበቃውን ሰላማዊ ምርጫ እንደሚያደንቁ እያመለከቱት ፕሬዚዳንት ሙሴቬኒ ከይሩን ከምድር ጦር አዛዥነት ቢያነሷቸውም ሙሉ ጀኔራል ሹመት እንደሰጧቸው ተናግሯል ባለፉት ወራት ጀኔራሉ በትዊተር ገጻቸው በኬንያ ብቻ ሳይሆን በኢትዮጵያና ዲሞክራቲክ ኮንጎም የውስጥ ጉዳይ የዘፈቀደ አስተያየቶችን መጻፋቸው ከዩጋንዳውያን ጭምር ጠንካራ ትችቶች ሲያስከትልባቸው ነበር የኬንያ ዋና ከተማን በቀናት ውስጥ መቆጣጠር እንችላለን የሚለው መልእክታቸው በትዊተር ከተሰራጨ በኋላ ከምድር ጦር አዛዥነታቸው ለተነሱት ሞዚ ካይኑሩ ጋባ የሙሉ ጀኔራልነት ማዕረግ ለምን እንደተሰጠ ሙሴቬኒ ሲገልጹ ይህ ስህተት አንድ ነገር ቢሆንም ሌሎች አዎንታዊ አስተዋጽዎቻቸውን ማስታወስ ይገባል ብለዋል አሉታዊውን እየተዉ አዎንታዊውን ማበረታታት ጊዜ መፍትሄ ነው ያሉት የዩጋንዳው ፕሬዚዳንት ዮሪ ሙሴቬኒ ወንድም ላሉት የኬንያ ህዝብ የቅርታ መልእክታቸውን አስተላልፈዋል ከዚህም ሌላ በሀገራቸው ባለስልጣን ያልተገባ ድርጊት ያዘኑ ዩጋንዳውያንንም እንዲሁ ይቅርታ ايك <applause> اول ዩክሬን በደቡብ ሄርሶን የሚገኙ ቁልፍ መንደሮችን ከሩሲያ ነፃ ማድረጓን ገለጸች የዩክሬን መከላከያ ሚኒስቴር በለጠፈው ቪዲዮ መሰረት 35ኛው ብርጌድ የአገሪቱን ሰንደቅ ዓላማ በዳይቪድ ድልድይ ላይ ከፍ አድርጎ ሲያውለበልብ ታይቷል ሌሎች በአካባቢው የሚገኙ በርካታ መንደሮች በዩክሬን እጅ መግባታቸውንም ሪፖርቶች እየጠቆሙ ነው የሩሲያ ጦር ከዩክሬን ሰሜን ምስራቅ አካባቢዎች ለማፈግፈግ ተገደዋል እንዲሁም በደቡብ አቅጣጫም በማፈግፈግ ላይ መሆናቸው ታውቋል የጦሩ ማፈግፈግ የተሰማው ፕሬዚዳንት ቭላዲሚር ፑቲን ጦርነት የተፋፋመባቸውን አራት የዩክሬን ግዛቶችን እየጠቃለሉበትን አዋጅ ተግባራዊ ለማድረግ በተዘጋጁበት ወቅት ነው አራቱን ግዛቶች የማጠቃለሉ ድርጊት በዓለም አቀፍ ህግ እውቅና የለውም የዩክሬኑ ፕሬዚዳንት ቮሎሚ ዘለንስኪ በግዛቶቹ የተከናወኑ ህዝበ ውሳኔዎችን ቅቡልነት የጎደላቸው ብለዋል ፕሬዚዳንት ጆ ባይደን ማክሰኞ ለት ጋር በነበራቸው ቆይታ አሜሪካ ለውሳኔው እውቅና እንደማትሰጥ አረጋግጠውላቸዋል ሩሲያ አሁንም የሄርሶንን ዋና ከተማ በቁጥጥሯ ስር እንዳደረገች ነው ዘለንስኪ ጦራቸው በደቡብ ደቡብ ፈጣንና ጠንካራ እንቅስቃሴዎችን ማድረጉን አስታውቀዋል በዚህ ሳምንት ብቻ በደርዘን የሚቆጠሩ መንደሮችን መቆጣጠራቸውንም ገልጸዋል የዩክሬን መከላከያ ሚኒስቴር የዩክሬን ሰንደቅ ዓላማ በዳቪድ ብሪድ መንደር በድጋሜ ተውለብልበዋል ብሏል ነዋሪዎች የዩክሬን ወታደሮች በመንደሯ ሲጓዙ የሚያሳዩ ምስሎችን አስቀርተዋል የዩክሬን ምክትል የአገር ውስጥ ሚኒስቴር የቬርኤኒን በበኩላቸው 50 ከተሞች ና መንደሮች ነጻ ወጥተዋል ብሏል በሄርሶን 3500 ዜጎች ነጻ ወጥተዋል ቢሉም በምን ያህል ጊዜ ለሚለው ጥያቄ ምላሽ አልሰጡም ከዳይቪድ ብሬድ ሰሜን ምስራቅ የሚገኙ መንደሮች ነጻ ስለመውጣታቸው ምንም ማረጋገጭ አልተሰጠም የሩሲያ መከላከያም በአካባቢው ሽንፈት እንደገጠመው አልገለጸም እናት ፓርቲ ከፍተኛ አመራሩ በአዲስ አበባ እንድታሰሩበት አስታወቀ የእናት ፓርቲ የልአላይ ምክር ቤት አባልና የመተከል ምርጫ ክልል አንድ የህዝብ ተወካዮች ምክር ቤት እጩ የሆኑት አቶ ሀብታሙ ታዩ ንጉሴ በ2301215 ዓ ጠዋት እንፈልጋለን ተብለው በፖሊሶች ከቤታቸው መወሰዳቸውን ምክር ቤቱ አስታውቋል አመራሩ በአሁኑ ሰዓት አዲስ አበባ ፖሊስ ኮሚሽን እስር ላይ እንደሆኑና ዘገባው እስከወጣ ሰዓት ድረስ የተከሰሱበትን ምክንያት ያላወቁና ፍርድ ቤት ያልቀረቡ መሆናቸውንም ገልጿል የምርጫ ተወዳዳሪ እ ውጭ ያለመከሰስ መብት በአዋጅ የተሰጠ መብት መሆኑ እየታወቀ አዋጁን በመጣስ በአመራሩ ላይ ተፈጸመው እስር እንዳሳሰበው እናት ፓርቲ አስታውቋል ፓርቲው አመራሩ በአስቸኳይ ከእስር እንዲለቀቁ ለሚመለከታቸው አካላት ማለትም ለኢትዮጵያ ብሔራዊ ምርጫ ቦርድ ለኢትዮጵያ ሰብዊ መብት ኮሚሽን ና ለኢትዮጵያ ሰብዊ መብቶች ጉባኤ በደብዳቤ ያሳወቀ ሲሆን ጉዳዩንም በቅርበት የተከታተለ መሆኑን እወቁት ብሏል ትምህርት ሚኒስቴር ለሙስሊም የ 2 ተኛ ክፍል ተፈታኞች ለፈተና ወደ ዩኒቨርሲቲ የሚገቡበትን ቀና አሻሻለ መስከረም 30 2014 ዓ ም ለሚጀምረው የ 12 ኛ ክፍል መልቀቂያ አገር ፈተና የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች ከመስከረም 26 እስከ 28 ተጠቃሎ በመግባት መስከረም 29 ስለ ፈተናው ና ተያዥ ጉዳዮች በየተመደቡባቸው ዩኒቨርሲቲዎች ገለጻ የሚደረግበት ዕለት መሆኑን ትምህርት ሚኒስቴር መግለጹ ይታወሳል ሆኖም የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 2015 ዓ ም ህብረት እሁር ጠዋት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑንና የፈተናና ተያዥ ጉዳዮች ገለጻ ወይም ኦሪንቴሽን ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ መደረጉን ሚኒስቴሩ ገልጾ የእምነቱ ተከታይ ተማሪዎችም ይህንን አውቀው በተጠቀሰው ሰዓት በመገኘት ገለጻ እንዲከታተሉ አሳስቧል ምርጫ ቦርድ ኦፌኮ ያካሄደውን ጠቅላላ ጉባኤ አስመልክቶ ያቀረባቸውን ሪፖርቶች መርምሮ ውሳኔ አሳልፈ የኢትዮጵያ ብሔራዊ ምርጫ ቦርድ የእናቶ ጀዋርን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ መጋቢት 17 ና 18 ቀን 2014 ዓ ም ያካሄደውን ጠቅላላ ጉባኤ አስመልክቶ ፓርቲው ከሪፖርቱ ጋር አያይዞ ያቀረባቸውን ሰነዶች ከህጉ ከፓርቲው መተዳደሪያ ደንብና የቦርዱ ታዛቢዎች ካቀረቡት ሪፖርት አንጻር መርምሮ ውሳኔ ማሳለፉን አስታውቋል በውሳኔውም በተሻሻለው የፓርቲው መተዳደሪያ ደንብ ተፈጻሚ እንዳይሆኑ ታግደው የሚቆዩ የመተደራደሪያ ደንብ አንቀጾችን እየለየ ሲሆን በፓርቲው ቀጣይ ጠቅላላ ጉባኤ መጽደቅ ያለባቸውን የደንብ ማሻሻዎችንም እንዲሁ አስቀምጧል። በዚህም ፓርቲው ያካሄዳቸው ምርጫዎች ተፈጻሚ እንዳይሆኑ ታግደው የሚቆዩ የፓርቲው አንቀጾችና በፓርቲው ቀጣይ ጠቅላላ ጉባኤ መጽደቅ ያለባቸው የደንብ ማሻሻዎች ላይ ቦርዱ ውሳኔ አሳልፏል። ተመልካቾቻችን የሰዓቱ ቲቪ ዜናዎች ተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም